አድቫንስ ሪዲንግ ነው እንት ማለት አለባችሁ ይሄላ እነሱ መተው እስኪያስተምሯችሁና መጠበቅ ሳይሆን እንትኑ ዝም ብላችሁ ጀነራል ስታዩት ደስ ይላል ትምርቱ ቀላል ነው ማለት ይሄ ድሩ ኮንሰርት ምናምን እንደምንማረው ይሄ ማናቀቹ ነገሮች ምናባዊ ሆነ ትምርት አይደለም ይሄን አንብቡ እንዲያርጉ ብለው ይሰጡሻል ምናምን ይሄንን አንብቢ ፈተና እየፈተኑ ይሄንን አንብቢ ትባላለሽ በዛ ላይ ደግሞ ይወራላ እንትን ኦፕን ቡክ ቆሶ ሆነ አይከብድ ምናምን ኦፕን ቡክ እየተፈተሽ ነው ደስ አይደለ ና ቀላል ይመስላል ግን ምን ታርጊዋለሽ በቃ የተወሳሰበ ነገር ነው የሚመጣው ሌላ ነገር ደግሞ ልናገር መፈልገው ሎጂካል ሪዝኒንጋችሁን ይሄ በጣም አስፋት አለባችሁ እንደዚህ አይነት ሰው ነው የሚቆጠብ ይሄ ሸምድዶ የሚገባ አይነት ሰው ሳይሆን ጭንቅላታችሁ ማሰራት አለባችሁ በጣም ይሁን አጣሞ የሚያስብ ሰው ነው እንጂ ጠመም ማርገሽ ነው የምታስ አዙረሽ ምናምን አይሆንም እኮ ያ ኬዝ እኮ ምንም ደሞ ይፈጠር ታቂዋለሽ ግን ማስተባበል አለብሽ እና አንበብ ላይ ብቻ ሸምደዳ ላይ ጎበዝ ስለሆናችሁ ልጅ ይችላል ብላችሁ መድፈር የለባችሁ በጣም ሪዝኒንግ ያስፈልጋል በቃ ሎጂክ ኮርስ አለ እሱን በደንብ ተማሩ እኔ የምለው ነገር እሱ ነው ብዙ እንትን አላልኩት ምንይና እሱን በደንብ ተማሩ አሪፍ በጣም ይረዳል ስለዚህ እሱ ነው እንጂ ሽምደዳ ነው እኮ ምናምን ምናምን ሰው የሚለው ነገር ደግሞ እዚ ብትሸመድዱ አሁን 3000 ምናምን ሲቪል ኮድ አሁን ቻንድ አው ህገ መንግስት እንታይቀልሽ ምናምን ህገ መንግስት ኢዝ በጣም ትንሽ ህገ መንግስት እንዴ መቶ ምናምን ብቻ ይሄን ያህል እንደዚህ የሚያስጨንቅ ነገርም አለ ማሁን ያልኳችሁ ነገሮች አድርጉ ለሱ ደግሞ ሬዲ መሆን አለባችሁ ይችላልው ብላችሁ ማሰብ አለባችሁ አንብቡ የምትባሉትም አንብብ ነው ያገኛችሁትን ነገር ለማንበብ ሞክሩ ቀድሚያ ማገኛ ምክንያቱም በጣም አንደርስታንዲንጋችሁ ማስፋት አለባችሁ በጣም ጭንቅላታችሁ ሊሰፋ ይገባል ገብታችሁ እዛ ከምትጨነቁ አሁን ከምትሉ ብዙ አይነት ተማሪዎች ደግሞ አሉ እኛ ጋር በጣም የሚያሳጡን ተማሪዎች ይሉ ከብዙ ቦታ ያነበቡ ያመጡ ከነሱም ጋር ኮምፒት ማድረግ አለባችሁ እኛ አሁን ያንዴ ነው ሞራላችን የተነካው እንዴ ከነንተና ጋር እንዴት ነው እኛ ምን ወዳደረው እናለ አሁን ከኛ ባች በኋላ እንደውም ያለው በጣም አሪፍ ነው በማን ትንሽ የሚሻል አይነት ሰው ነው ያለውና እርስ በርስም ትታያያለሽ የሆነ ሞቲቬት ትደራረጋለሽ ምናምን ነገር እና በጣም ደስ ይላል ቻው ቀድማችሁን ትንበሉበትና ሌላው መፈልጋው ነገር ደግሞ በፊት 12 ብላም እንደለመድ ነው 45 ደቂቃ ትምርት ነው አይደለም ያለም ትመኝታላችሁ እንዴ ሊ በጣም እኮ ስቲል ማለት ነው ቀዳሚ ነው ይገባሽ ያስ ኡድ የሆሳናለት ተደረናል የሆሳናለት እና ከ40 ደቂቃ ከ50 ደቂቃ በኋላ ላይ አምሮዬ ፎከስ ማድረግ አይችልም ፊት ለፊት ተቀመጣለሁ ምናምን እሰማቸዋለሁ በቃ ይትም እንደሄደ አስቦክራለሁ ጭቅላቴ ግን በጣም ነው የሚከብደው አንድ ሰዓት ትንሹ ነው አለ ስለዚህ ከነሱ ምንም ኤክስፔክት አታርጉ በቃ በራሳችሁ ለማንበብ እንት ለማለት ሞክሩ ምክንያቱም እነሱ ሌላ ስራ ስላላቸው አብዛኞቹ ይሄን ያህል ጊዜና እንትን ሰጥተው ላስተምሩን እንት ላይሉ ይችላሉ የሚቆጡና ሙላሉ ጥያቄ ስጠይቋቸው ቆጡና ሙላሉ ብዙ ነው ኤክስፔክት የሚያርጉ ከናንተ በጣም እየተጋገዛችሁ ደሙ ኮምፒቲሽን ስላልሆነ እንትና የሚያነበውን ይስጣችሁ ክላስ ውስጥ በጣም የሚያስጠላው ነገር ይሄ ነው እንደውም እኛ ጋር ማለ እንደዚህ በጣም እርስ በርስ መደጋገፍ አለባችሁ አዎ ጭንቅላታችሁ ይሆናላ ሞደርን መሆን አለበት ራንክ የለውም ቅድሚያ የሚያስጠና ነገር የለውም ስለዚህ በጣም ከሰው ጋር ሼር አርጉ ያላችሁን ዕቀት ሼር አዎ ያጋፕ እንዳይኖር ነው አሁን እንትና በጣም መጥፎ ሆኖ እንትና አሪፍ ከሆነ የክላሱ ጋፕ ይፈጠራል ግን እኩል ከሄዳችሁ ግን ክላሱ አሪፍ ነው ክላሱ መጥፎ ነው ይባላል ለዛ
በቃ ያመጣነቁትን እኛም በፊት የሆነ መጀመሪያ አመት ምናምን ላይ በቃ ብዙ አንሰበሰብ ምናምን ኩን ታይም በኋላ ተሰብስበን ማጽናት ጀመር ምናምን ከዛ በቃ ውጤታችን አሪፍ የሆነ መጣ ምናምን ተሰብስበን ኖት መቀየር ኖት መቀየር አንድ ሰው የሚረዳበትና ሌላ ሰው የሚረዳበት ፐርስፔክቲቭ አንድ አይነት አይደለም የሚጽፉት ኖቶች አሪፍ አሪፍ ኖት የሚጽፉ ልጆች አሉ ከነሱ ይያያሳው ፈተና ሲደርስ ምናምን ብቻ አንብበሽ ምገብ ምናምን አይነት አይደለም ኮርስ አይደለም መጀመሪያ መረዳት አለባችሁ ደግሞ ስትማሩ ካልገባችሁ ፈተናውንም ይገባችኋል ጥያቄው ግን ከየትም አታመጡት ነው ስለዚህ ስትማሩ ጀምሮ ሊገባችሁ አንደርስታንድ ታረጉት ይገባል አሁን ፍሬሽማን ስትስቱሽቱ እንደም ታዩታላችሁ ሌሎች ኮርሶች ኖርማል ናቸው አንብባችሁ ወይ ሸምድዳችሁ የተረዳችሁ ዝም ብላችሁ ለፈተና ትገባላችሁ ሎው ስኩል ግን እንደዛ አይደለም ፍሬሽማን ላይ እንደምታገኙት አይደለም በደም ማመዛዘን አለባችሁ መጀመሪያ የተማራችሁትንና የሆነ ፓርት ላይ ተማራችሁትን አንድ ላይ ጨምቃችሁ ምናምን ነው እንት ማለት ያለባችሁ ሙቀት እየተጠራቀመ መሄዱ ከስነ ስለዚህ በጣም ረጅም ሰዓት መማር ደመዱ እንደዛ አይነት ሰው ሆናችሁ ሎው ስኩል ለእናንተ ነው እና ደግሞ ሌላ ሎው ስኩል ላይ ከገባው በኋላ ትንሽ ጠቅመኝ እንትን ማረግ አለብኝ ብዬ ማስበው ነገር ታይማችንን ትንሽ ፍራክሽን ኦፍ ሰከንድስን ብትሆን ይሁን ነገር ማረግ አለብን በቃ ይቆጫናል ይሁን ሰዓት ላይ ዲንዲ ባይሆንስ ምናምን በቃ ያገኘናትን ታይም ማንበብ ካለብን እናንበብ አሳይመንት ሲሰጥ መስራት አለብን ወይ አሁንማ እኮ እንዲህ ልሆን ነውና እንደዛም ይባል ነገር የለም ያገኛችሁትን ታይ ለመጠቀም ሞክሩ ምክንያቱም ኋላ ላይ በጣም እንትን ይለናል ቻሌንጅ ያደርጋል እኛ እኮ መንገድ ላይ እንዲህ ያነበብን እንዴ ማለት ነው እንዴ ኮም ይማልስ ስለዚህ በአል ጊዜ የሲዳሪ ሁለት አመት ነው እናም እኛ ገና ስንመጣ እኛ ሲዳሮች ፈተና ላይ ነበሩ ፈተና ሊጀምሩ ነገር ነበር መንገድ ላይ እንደዚህ ያነበቡ ተላይ ዘውን አብር ፎቶ አንስተም ይብሰሩባችሁ ነው ነገርና ታይማችሁን ዝም ብላችሁ ዌስት እንድታረጉ አልፈልግም ታይማችሁን ትንሽዋንም ጊዜ የምትጠቀሙ አይነት ሰዎች ከሆናችሁ ሎው ስኩል ለእናንተ የሚያስጠላ ነገር የለውም ደግሞ ሎው ስኩል የሚከብድም ነገር የለውም ሲኒየሮቻችሁን ጠይቁ በጣም ደስ ስለ አስተማሪዎቹን ጸባይ ምናምን ይገምራችኋል እና የእኛ ቪዲዮ አሁን የምታዩ ሰዎች ደግሞ ሙሉ ለሙሉ እኛ ላይ ማለት እንደምንነግራችሁ መጥፎውንም ጥሩንም ነው የምንነግራችሁ ስለዚህ ጥሩ ነው ይሄ መጥፎ ነው ይሄ እያልን ሳይሆን ይሄን መጥፎ ይሄን እንትን ኤክስፒሪየንስ ነው እኔ የምናገረው ከራስ ኤክስፒሪየንስ ነው ተገጠመኝ ነው ሌላ ሰው ሌላ ነገር ሌላ የሎው ስኩል ተማሪ ሌላ ነገር ሊላችሁ ይችላል አረ ከደን ደግሙ ነው የሚል ሰው ሊኖር ይችላል አሁን ግን ይያልናል ነው ይሄን መጥፎ ይሄን ነው ጥሩ ይሄን ነው ዲሳይድ የምታደርጉት እናንተ ናችሁ አውቃችሁበት ግቡ በኋላ ከገባችሁ በኋላ ላይፋችሁ እንትን ከሚል ቀድማችሁ ማወቅ ያለባችሁ ነገሮች ሁሉ ሌሎች ተማሪዎችንም ጠይቁ እኔ ባልኳችሁ ሪሶርስ ዙሪያ specifically የሄዳችሁ ጠይቋቸው የተመረቀው ጥቱንም እናምንም ካለ ደኛው ከተለያየ ሰው ኢንፎርሜሽን ሰጥቶ ደግሞ ኦብሰስድ ደግሞ ሲሆኑ ይከብዳሉ እንዲሁኝ ምና ጭንቀት አያስፈልግም ፈታ በሉ yes የሎስኩ በጣም ከኛ በላይም ያሉት እናምንም ምንም ሳያቸውም ነገር አንደን ሰው አለ በጣም በቃ ኦብሰስድ የሚሆኑ ይጨነቁናም ነው መጀመሪያ ራሳችሁ ናችሁ የምትቀድሙት first ለራሳችሁ እንትን ስጡ በቃ ምንም ከእናንተ በላይ ምንም የለም ስለ ሜንታል ሄልዝ እና ግቢ ነው ራንዲ ያሶራ በቀጣይ ስለሚንታል ህዝና ግቢ ውስጥ ስለሚያጋጥሙ ነገሮች ፒር ፕሬሸሮች ምናምን እናወራለን እስካሁን ስለተካታችሁ በጣም እናመሰግናለን ይሄ ቪዲዮ ጠቃሚ ከሆነ ይሄ ቪዲዮ ምን ያህል ኢንፍሉዌንስ እንዳረጋችሁ መግባት እንትፈልጉ ከሆነ ወይ የሆነ ነገር ኮሜንት ላይ ጻፉልን በቀጣይ ቪዲዮ እስከነገናኝ